ጨምራለሁ። ከዛም በደቃቁ የተከተፈ ሽንኩርት አለኝ እሱንና ነጭ ሽንኩርት ጨምሬ አንድ ላይ አበስላለሁ። ትንሽ ከበሰለ በኋላ እላዩ ላይ በርበሬ ጨምራለሁ። ትናንሽ ልጆች ስላሉኝ በርበሬ አላበዛም። ከዛም በድጋሚ ከድነውና ትንሽ እስከሚበስል እጠብቃለሁ። ከዛም በኋላ በእጅ ደቆ የተከተፈ ወይም በማሽን የተፈጨ ቲማቲም እላዩ ላይ ጨምርና ውሃው እስከሚመጥ ድረስ አሁንም እከድነዋለሁ። ውሃው ልክ እንደዚህ መጦ ሲጨርስ እላዩ ላይ ጨው፣ የተፈጨ የጥብስ ቅጠል ወይም አዝመሪ ነው፣ እንዲሁም ቃሪያ ጨምራለሁ። ከዛም ሁሉንም አቀላቅላለሁ። ስልሱ እንደዚህ እንደምታዩት በደንብ ከበሰለ በኋላ ትንሽ ብቻ ሸክላ ድስት ውስጥ አስቀርና ሁሉንም በሌላ እቃ አስቀምጠዋለሁ። ከኢንስታግራም ጓደኛዬ እንደተማርኩት ዛሬ ሽሮ ለመስራት የምጠቀመው የአጥንት መረቅ ነው፣ በውሃ ፋንታ ማለት ነው። ከዛም ልክ እሱ ትንሽ ሲፈላ እላዩ ላይ የሽሮ ዱቄት ጨምራለሁ። ከዛም ሁሉንም አቀላቅላለሁ። በመጨረሻም ሽሮ ከበሰለ በኋላ እላዩ ላይ ንጥር ቅቤና የተከተፈ ቃሪያ አደርግበታለሁ። ከዛም ለማቅረብ እንጀራ ላይ ሽሮውን ከዛም ደግሞ መሀል ላይ ስልሱን ልክ እንደዚህ እንደምታዩት አደርገዋለሁ። ትወዱታላችሁ ብዬ አስባለሁ። መልካም ቀን።